ajinu indeti nesh ene ka badelle yamata ka badelle metishal kaza metishal hallelujah da amiga ramal ingelish bezi be 2012 lay bemahsan cancer na bemahsan cancer na sukari malebish ekirtim yamishal indeti mochi mana yawlu seten yasgaja awajno geta miyasaye lezam bezi be timochi nebere አንቺን በድንገት ሞተሽ ከሐኪም ቤት ማኖ ሲወጣ ነው ማለት አንቺ ረዛ ማለት ነው በዛ ላይ ሲሙ ማለት ሳለበ ማኖ እጅቱ ስራጅ ነው ማለት እግዚአብሔር እንዲህ አለ ልጅ አትሞሽን አማጅ ገልብጭ ያለው አለ አሜን እስኪ አንዴ ከፈር እስኪ አንዴ እጅ ከሐኪም ቤት ከሰማችሁና ካልሰማችሁ ከደኛ በዛ ታክ ዘጠልቃ ይገባል እስኪ እኔ አልሞትም ማለት አንዴ እስኪ አልሞትም ማለት አንዴ ያውልሽ አንቺው ግራ ገብቶሻል ልጆችሽ በየቦታ ነው ያሉት ባለበት ስፔሻልኛ ነው አንቺ ደሞ አንቺ ነሽ ያለው ደግሞ ቦታ ለቆና ማለው ዛሬ ወርዚ ቦታ የመጣሽ ማለት ነው እዛ ቤት እኔ ካልክብሽ አንቺ መጣሻል እዛ ነው ይያለም አንኛ ባንቺ ላይ ያለው የማጸ ካሳ አስቻለዋል ሁለተኛ እግር ችግር አለብሽ አይደለም ይፈውስሻል ስኳር ማነብሽ ይፈውስሻል እኔ ካንቺ ጋር ይሆናል ሁሉ አንተ አድርጋለሁ የጌታ መመት አላማ ወስደ አላማ አታማ ለምን አለሽ ወንድልሽ አላማ ላይ አሸለ አዛባ ገቦ አሜን አዛባ ምን አለሽ ሊዛለች እግዚአብሔር ያለኝ የሁለቱ ጉዳይ ያስተካክላለሁ አሜን ደሞ ሰላም አድርጋለሁ አባጅ ሁሉ ገልብጭ ያለው አሜን ባለቤትሽ ቁርታው ተወንድ ባለቤትሽ ቁርታው ተወንድ አባጣን ኢሳ ያለው አንተ ሰራ ነው እኔ ታያለሽ ቤቱ ውስጥ ማነው በብሳስ በአዝምስ ሳይና ማየው አዝም ያሟል በጣም ያሟል በጌታ ፍቅር እናገራለሁ እሱም ይፈወሳል አንቺ ትፈወሻለሽ ሰላም አደርጋለሁ ከዚህ ማታ ደግሞ ባንቺ ላይ አይሰራም እሺ አይሰራም እዘኔ ሰላም ዲለም አይሰራም እዘኔ ሰላም በጌታ በኢየሱስ ባሩ ባል በስተ ባንቺ ላይ አይሰራም ካንሰር ተነቀለ አሜን እግር ይነቀ ስኳር ይነሳ አሁን ሰላምሽ ይመለስ ታይተሽ መጥስ መሰክራለሽ ቻው አሜን ነው ወይ የመጣሽው ማኖ ከኮንታ ነው ከኮንታ ዱባለች ዱባለች የቱጋነሽ ዱባለች ዛጋ ቶሎነሽ ለጌታ ነው ሰነ እንዛ ነው ሰው እንዛ ውየት ያለው ቢጂ ሁላን ዘብዘምረ አባቴና ቢጂ ሁላን ዘብዘምረ ማንንም ከረከረ ማንንም ወተንታ ማንንም ለውበት እታ ከጥራ ከጥራ እኔ ማለት ኮንታ ይለያ
እግዚአብሔር አለልኝ በቃ እሱ ይበቃኛል በቃ እግዚአብሔር አለልኝ በቃ እሱ ይበቃኛል እግዚአብሔር እግዚአብሔር አለልኝ በቃ እሱ ይበቃኛል በቃ እግዚአብሔር አለልኝ በቃ እሱ ያሳስራችሁ ያለው ጉዳይ ቢሆን ታስራችሁ ያላችሁ ሰዎች ቢሆን በፈረዚ ቦታ ካለ እኔ አንድ ቃል አውጣለሁ። እግዚአብሔር በዚህ ወር ይፈርዳል። አሜን። ሰው አይደለም፣ ዳኛ አይደለም፣ ማንም አይደለም። እግዚአብሔር ይፈርዳል። አሜን። ከዛው ያለው ጉዳይ ሁሉ ከዚህ በኋላ ይገለጣል። አሜን። ኢየሱስን ያገኛችኋል። አሜን። እኔ ግን ይሄ ቃል አውጣለሁ እንደ ከዚህ በኋላ በኢትዮጵያ ምድር ጌታ ቢያደርግና ቢሆን ማለት ነው ዳኛዎቹ ሁሉ ነቢይ ቢሆኑ። አሜን ነው ወይ? አንደ ምስክርነት አንደ ማስረጃ አንደ ዶክመንት ያሉ ከመቸገሩ ማኖ ገና ሰዎች ሲመጡ ማኖ አንተ እንዲ አንተ እንዲ አንተ እንዲ ብሎ ማኖ የማይመናገር ቢስሩ እኔ እንደ እዚህ እስካላውጣለሁ በጌታ በኢየሱስ ከዚህ በኋላ በኢትዮጵያ ምድር የተቀቡ ዳኛዎች ይነሳሉ። አሜን። እውነቱን እውነት ውሸቱን ውሸት የሚሰሩት ይነሳሉ። አሜን። እስቲ ይነሳሉ ሳለ ገርሞኛ እኔው ገርሞኛ አስተጋሪ ባህሪ ያላችሁ ሰዎች፣ የምትዋሹ ሰዎች፣ ሰው የገደላችሁ ሰዎች ብዙዎች አላችሁ። እኔ እግዚአብሔር ልቤ ካላውጣለሁ ኃጢአት የሰራችሁ ያልሰራችሁ ቢትሆኑ እንኳን ማለት ነው ዛሬ ጌታ እግዚአብሔር ለዚህ ጉባኤ ምህረት ያደርግላችኋል። አሜን። ምህረት ያደርግላችኋል። አሜን። የተኛው ኃጢአት ይወገዳል። አሜን። እኔ ካንተ ጋር ይሆናል። አሜን። እድሜያቸው ሁሉ የክብር ይሆናል።
የማይተባበር ይከፈትላችኋል በኢየሱስም ሆነላችሁ ስለዚህ አሁን ከዚህ ቦታ አገለግላለን አሜን አሁን ደስ ይበል አንተ ከዚህ በፊት የሰራው የተኛው ኃጢአት የተኛው ተንኮል የተኛው ክፋት መጣቆም ማጣሁሉ ከዚህ ተነስተዋል አሜን ቤታችሁ ሙሉ ይሆናል አሜን አይዞ ልጄ ወይስ ይከፋል ልጅ ልጅ ሲል አሜን አትሉማ መሰለመ ቻለ እግዚአብሔር አንተ ኑሮ ዝም አይሆንም ኮንታ ማይሆን አንተ ከዚህ ከተማ ትወጣለህ አሜን እዚህ እኔ በዚህ እኔ ማዝቁ ስለማክለ ማሰማኝ እዚህ ማዝቁ የለዚህ ብዛስ እኔ በዚህ እኔ በዚህ ከዚህ በኋላ ከዚህ በኋላ እዚህ ከተማ ይሁን እዚህ ከተማ ይሁን በኢትዮጵያ ምድር በኢትዮጵያ ምድር አስገራሚ የሆነ አስገራሚ የሆነ ዘማሪና ነቢይ ተነሳ ተብሎ ዘማሪና ነቢይ ተነሳ ሲለው ተብሎ ይወራል ይወራል ካሁን በኋላ ካሁን በኋላ እኔ በጂሰስ ወንደርፉል በጂሰስ ወንደርፉል ቲቪ ቲቪ ታውኛላችሁ ታውኛላችሁ ዘምራለሁ ትምህርት እናገራለሁ ትምህርት እናገራለሁ ከዚህ በኋላ ከዚህ በኋላ ትውልድ በኔ ይድናል ትውልድ በኔ ይድናል እኔ የዘመርኩ እኔ የዘመርኩ ሰዎች ይፈወሳሉ ሰዎች ይፈወሳሉ ከዚህ በኋላ ከዚህ በኋላ ሁሉ ያማረ ይሆናል እግዚአብሔር ሰው ያራት ተመጸሉት ያራት ተመጸሉት እኔም ብቻ አይደለም አንተውን ገባ አንተውን ሶ አጣ ወደኛ አጣ የሚያሳድግ መንፈስ አባት አጣ እንጂ ይወታል ብዙ መዘምር ጽፋ ጻምታል ማተማረም የወጣው ሁሉም ሰው ያቀር ይዛገረ አንተ ብዙ መስግባል አው ያውል ከጌታ የሰማው ጉዳዮች ማለ ብዙ ጽፋ ጻምታል አው ከብዙዎች አሁን አንተ ዘምራለ አው ተዘጋጅ ወይ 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 ዛሬ ያገነው አሜን አትሉማ አሜን ያውላች በጉስጣቹ ቁጭ ያለው ጻጋ ከዚህ በኋላ ይገለጣል አሜን ክብር ለኢየሱስ አሜን እሺ እንዲያግስ እጂሽ በጉስጣ ወለሽ ቁጭ ያለው የተኛው ጻጋ ከዚህ በኋላ ይገለጣል እኔ በጌታ መንፈስ ምንድን ነው ማለት በርካታ ሰዎች በፈውስና አጋንንት በማውጣት የሚቀበሉ ሰዎች አዚ አሉ ዘርጋ ሲጅን በጌታ በኢየሱስም በእጅ ሰዎች ይፈወሳሉ ጻጋ በእጥፍ ያገኛቸዋል ደግሞ ታርጋችሁ ምን ይቀየራል ያው ሲበዚህ እጅ የሞተ ይነሳል ታርግ ይቀየራል አንተ ሰላም እጥሮ ሁሉ ይፈወሳል ልክ አንተ ነከ ከዛ ባተ ፈውሶ ቀራው ايه بده بانت بس يورا في يسوع هنلاچو هاليلويا امين اتلوما امين انك زي قد ما كمل بيت بتلاي ما ترى صغا يالات كوچرا سوت سموي لانته ان بمصلي كلت بغوناچو وندم لنور قال يغبالو جيتا يبزوچاتو كده كزي بالي يغلطا امين كما سلام يورونال امين اتلوما امين زاله تنيش بتو نغ تنيش اتونم امين اني يماستاوسا نغر بنور ما نو ليك زاله 3 زاله 3 امين አራት ሰዎች እንጨት ጀምሩ ነው ማለት ነው። ዛሬ 3 አመት 10 ያሞላ ሰው ነው ይሄን ቸርች ጀምረው። ሰው የለም ቦዘ የለም ጓደኛ ማንም የለም። ግን ጊዜው ደረሰ ቸርች ጀምረ። አሁን ባለው ሁኔታ በጀደብሊው ውስጥ 3 ሚሊዮን 13000 ሜምበሮች አለ። አንተ በቃት ጀምራለ ቃሉ በሳይሰል። እጅከ ፈርዛለ እጅከ ፈርዘ በጌታ በኢየሱስም ከዚህ ማታ ጀምሮ አይዛቦች ባንተ ያርፋል አሜን ከተማው ባንተ ያርፋል አሜን ምድር ባንተ ያርፋል አሜን ቤቱ ውስጥ አንተ ትቀመጥ አሜን ደሞ ታርጋችሁ ይቀየራል አሜን የገረመ ወደ ሊንገራችሁ እኔ ድሮ የምሰራው የኔ ዋና ስራ ማነው እኔ ባንከር ነኝ እኔ የባንክ ባለሙያ ነኝ እናንተ ከዚህ ተነሳችሁ ሲትዩ ኢዛ ባንክ ቤት ላይ ብር የቆጠርኩ ብታገኙ ብታዩ ማነው አይታችሁ ጦሶ በጌታ በኢየሱስ ነብይ እንደዚህ ሆነ ነብይ በጌታ ያስ እዚህ ለሚገባ ይሄ ቦታ እንደ አይመጥን ብላችሁ አታዝኑ አታዝኑ አይታችሁ መቼ ደስ አይላችሁ መቼ እኔ ባንክ ቤት ብር ቦታ ደስ አይላችሁ መቼ ወይኔ በጌታ ስም ነው የምትሉት እኔ አሁን በጌታ መንፈስ አየው ማነው ያንቺ ኑሮሽ በማይመጥን ቦታ ቁጭ ብለሽ እንዴት ነው የሚያስጠላኝ ዛሬ ቃል አውጣለሁ አሁን ትወጪያለሽ አሁን ትወጣለሽ
ነገር ግን አሁን ያለው ቦታ እና አይመጥነኝ በዚህ ይሄ ቦታ የኔ ቦታ አይደለም በዚህ እግዚአብሔር ያየኝ ቦታ አለ በዚህ እዚህ እኔ በዚህ ከዚህ በኋላ እንቀሳቀሳለሁ በዚህ ተቀሳቀስ ዝም ሃሌሉያ መንፈስ እንሆናለን ንባሳይ ከወሰነ ኢየሱስ ወሳኝ ነው ነገር አዳን ሀኒገና እግዚአብሔር ለኛ እንደኛ ለሆነ በመረት ወስቦናል ታናጦ ወሳኝ ከሶሳት አይራይስ ዳራማሳሬ ታሚያን ተቆሰት ጦሳይ ታናቆሲያሽስ ዳራሞርኪ አፈታናጦ ወሳኝ ቆሲስ ታናማና ሲታፔንጊያ ጋካናዊ ጦሳይ በመላእክያ የዲስ ታናይ ተቱፕ አሺስ ያጋሳይ ታግን ነገራቻ ወሰውታነ ማሮታን ቆፋ ይሄ ነድጀራ ሳከይደ ነናናከባ ኢየሱስ ወሰውካ አጋሲያኩ ነአሽን አትሰምደ ነናናከራ Jesus nagara noka agasiya gai Nefaten fatesen medena nanakida Jesus nagara noka agasiya Jesus inu nagara baktashi Jesus inu nagara baktashi Uba Jesus deva dogida osoru namara Osoba Galatasino e poco a shongutini ne kushia mita hotsa sa maro saraka ne ge maro thai daro hakinusika ne kushia mita hotsa sa maro saraka ne ge maro thai daro thasia eka o soba o pekidi ngalata sinu epoko ashongutidi nekusha mita hotsa sa maro sanaka nege maro thai daro thasia eka osai mares osai nagara toyages osai irki gordan dia ga dababa keses acha ga veki deta dababan theas Oi que naga era esse tanta
ውደካ ጎይና አቂቀ ማራሰነካ ታናታ ጓደኛ ይቅሚያ ወይቂስ ታናታ ቤተሰብ ይቅሚያ ወይቂስ ታውከየ ሳይገለ ሳይዱሚስ ታቻ ጋይቂ አሰማላተይስ አሁን ትልቁ የጌታ አላማ ጌታ ይባረከ አሁን በርግጥ አምልኮ ላይኛ አይደለም እየጸለይኩ ነው ያለው አንድ ሰው ጌታ እግዚአብሔር ሲመሰከር ይበልጣል እዚህ ያለው ጉባኤ ሁሉ አንድ ሰው ጻድቅ ነኝ ከማለት ጌታ ምለው ይበልጣል የማ ይበልጣል የጌታ ይበልጣል ከተማው ሁሉ ከሚያወራ የጌታ ይበልጣል በሰዎች ጌታ ነፍሰ ገዳይ በጌታ ጌታ ነቢ አሁን በሀሳብ ነው የማንገናኘው እስቲ አሜን ጌዲዮን ቦታ ለቆ ፍርቶ ጫካው ጻለው ሰው ይባመጣና የጌታ መልአክ እንዲያለው አንተ ጽኑ ኃያል እግዚአብሔር ሰው አለ ሌላ ሰው ነው ብሎ ማንዲ ነው ያያው አንተ ማኛ እኔ ያያል ሰው ነኝ አለ ፈርጭ ያለው ቃል ከተማ ለቆ ነው ያለው ቦታ ለቆ ነው ያለው ተደብቆ ነው ያለው ግመቶ ምን አለው አንተ ያያል ሰው አንዴ ቃል አውጣላችሁ በሰዎች እይታ ምናምን ተጆናችሁ እናንተ ሰዎች በእግዚአብሔር እይታ ሳላችሁ ማነው አንተ ያያል ሰው ዛሬ ባይመች ነገ ይመቻል ዛሬ ግራ ቢገባ ነገ ግራ ይገባል ዛሬ ቢያማት ነገ ትፈወሳላችሁ ዛሬ ብታጡ ነገ ታጥቶኛለሽ አይበላሽ አሜን ነው ወይ አሜን አሜን አንተ ዝማሬ ሁሉ አንድ እናሳተማለን ሲያሜን አሜን ሁለት ጎጎኒ ማነ እንደ ያውላችሁ አሁን ብታዩ ማነ አሁን እዚህ ላይ ታጥቶ ይሄ ሰብራ ይታጥቶ ነገ ላይ ብታገኙ ይሄ ልጅ አሁን አሱ ሰዎች አያስሩ ልጅ ነው ያለው እዚ አጽግሩን አሃ ሱራ ታዩ ፍላስ ገብሩን ነው ደስዎች እስከመጣራ አስገቡ ሱሬ አያ ሱሬ ሶሌ ነው ሱሬ ነው ያ ጸጉሩ ነው የኔ መልክ ነው የኔ ጌታ ልብ ያ አሜን አሁን በሚድል ላይ መልክ የሚያምር ሰዎች አይደለም በጸጋ ተሞሉ ሰዎች ይነሳሉ አሜን ፕሮቶ ያላችሁ ሰዎች አይደለም ጸጋ ሰዎች ይነሳሉ አሜን ጌታ ካንተ ጋር ነው አኔ ከፈቱ ያውል የሚቀን ያዙመ ማጣ በርካታ ቦታ ላይ አንተራን ስታወጣ ሰዎች ሲፈወሱ ታሪክ ሲቀየር ምስራት ይገልጣል በእጅ ሰዎች ይፈወሳል አሜን እግዚአብሔር ካንተ ጋር ይሆናል ከዛሬ ማታ ጀምሮ ጻጎ ባት ይገለጣል አሜን እሰነ ውጂ በሰነ ድገም እሰነ ድገም እሰነ ለሰው የማይቻል እግዚአብሔር ይቻላል አዲስ ምራፍ ይሆናል አሜን አንድ ብቻ ሲጅ ከፈርዘ እኔ አላስተግራችሁም ወደለ ከፈርዘ አንዴ ሃሌሉያ አሜን በጌታ በኢየሱስ አንድ ቅላውጣለሁ ከዚህ ማታ ጀምሮ ነገርሽ እንደዛው አይቀጥልም አሜን ህይወትሽ አማረ ይሆናል አሜን ታሪክ ተቀየረ አሜን ሆነልሽ አሜን